سلام تنا سلينك برات النكران تملكاتو تشاتشين يا لتا هود بعد دي سامت ولت شي هاي سوست تم تمرت يا مجمعون يكتب زينك في الاكزاتشين نيزان كربنال بكرميام وانا زيناوتشين يتبابرت منغستات درجت مكربيت يا اسرائيل نا فلسطين وزكف بما تملكته على ما كفر دبيتو اندي ملكته وساني بسامنتو مچرشا لاي ماستلالفو اسرائيلن بتام اسقطتوال አዲስ የተመሰረተው ካቢኔ ስራውን በይፋ ጀምሯል። ዛሬ እሁድ የሚኒስትሮች ልውውጥ በይፋ ተጀምሯል። የዋጋ ንረትን የነዳጅ የመብራት ኃይል የውሃና የሌሎች ቁሳቁሶች ዋጋ መጨመር እጅግ በጣም አሳሳቢ ሆነ መጥቷል። ትናንት ሌሊት ላይ ከ2022 ዓመተ ምህረት ወደ 23 2023 ዓመተ ምህረት ተሸጋግረናል። መልካም አዲስ አመት ለሁላችንም እንመኛለን። እንግዲህ በእነዚህና በሌሎች ቱሪያም ለመገናኘት እንደተለመደው ባልደረባዬ ጋቢ በዙም ከሃይፋ ይገኛል። ተናስተልኝ ጋቢ ተናስተልኝ አይቸው እንኳን አደረሰ። መልካም አዲስ አመት እንኳን አደረሰ ላንተም እንዲሁ ለተመልካቾቻችን። እንግዲህ በእንኳን አደረሰ ከከፈትን እንዴት ነው አዲስ አመት እንግዲህ ከተጀመረ የወተሰነ አንድ 12 ሰዓታችን ያስቆጠር መሰል 32 ሰዓታችን ያስቆጠር ነው። እንዴት ነው አዲስ አመት ሲመጣ ምን ይዞልን መጣ እንዴት መለከተው አለ እስኪ አጥራ አድርገን። አሁን እንግዲህ አይቸው ለተመልካቾቻችንም በዚህ በእስራኤል ሀገር ለሚገኙ በውጭም ለሚገኙ እንግዲህ የኛን አዲስ አመት የኢትዮጵያንም ጨምሮ ማለት ይቻላል የእስራኤልና የኢትዮጵያ ባለፈው ሁለት ወር አካባቢ ይሄንን አዲስ አመቱን እንተ ገብተናል ማለት ነው። አሁን ደግሞ ባለም ላይ ያለውን የአዲስ አመት እንደግረገዋሽ አቆጣጥር አው ስለዚህ አሁን ይሄ ነው በዛሬውለት እንግዲህ ዓለም ባለም አቀፍ ደረጃ የሚጠቀምበት ይሄንን ያድሱን አመት አቆጣጥር ከ2022 ወደ 2023 ገብተናል። ይሄም ደግሞ በደማቅ ተከብሯል። በየትኛውም በተለያዩ አገራት በተለያየ ሰዓትም የገባበት ጊዜም አለ የተለወጠበት ጊዜ አለ። በአሜሪካ በካናዳ በሌሎች በአውሮፓ በሌላም ቦታ እንደዚሁ በአውስትራሊያ ይሄ በተለያየ ቦታ የገባበት ሁኔታም ነበር። ስለዚህ አዲስ ተስፋ ነው ሰው የሚመለከተው አዲስ አመት ገባ በሚባልበት ጊዜ ተለወጠ በሚባልበት ጊዜ አዲስ ለውጥ አዲስ ተስፋ አዲስ መልካም ነገር ይዞ ይመጣል ብሎ ተስፋ ሁሉም ያደርጋል። እኛም እንግዲህ ተስፋ እናደርጋለን በዚህ አዲስ አመት ሁሉም ነገር መልካም ይሆናል ባይባልም ቢያንስ እንኳን ሰላም ያለበት ጥሩ ስኬት የተሞላበት መልካም ነገሮች ሁሉ የበዙበት እንዲሆን ሁሉም ይመኛል የኛ ምኞት ይሄ ነው። ስለዚህ ትላንት ከእኩለ ሌሊት እንደሆነ በዚህ በእኛ አካባቢ በተለይ በሃይፋ ከፍተኛ ርችት ሲተኮስ ነበር። ያው አንዳንዶች ምናልባት ይሄ ሌላ አይነት የጸጥታ ሁኔታ የመሰላቸውም ሊኖር ይችላል። ግን ይሄ የአዲሱ ዘመን የአመት መለወጫ ርችት ነው የነበረ በአጠቃላይ የነበረው ሁኔታ ያው መልካም እንደነበረ ነው። እንግዲህ አዎ እንግዲህ 2022ን ተሰናብተን 2023ን ተቀብለናል። ሁላችንም እንግዲህ በአዲስ አመት አዲስ ነገር አዲስ መልካም አዲስ እቅድ ጥሩ ነገሮችን ያሳብን ነው ለጥሩ ነገሮች ሐሳባችን የሚቀበትና ማሰብና ባንለም ብቻ ሳይሆን ደግሞ ያለምናቸውን ያሳብናቸውን ያቀርናቸውን ደግሞ እውን የምናደርግበት ዘመን ይሁንልን ላለሁ እኔም በዚህ እንግዲህ ለሁላችንም ለሁሉም እንኳን ከ2022 ወደ 2023 ዓመተ ምህረት በሰላም አደረሳችሁ እንላለን። ይሄም በዚህ እንግዲህ በመልካም ምኞት ከተሰናበትን በኋላ ባጋራችን እንግዲህ አዲስ መንግስት ያው ካሁን በፊት እጩ ይያልን ስንጠራው እንግዲህ ታውቃለህ በተለይ ነው እናንተ እጩ ተቀራኒ ሚስተር ቢናሚን ናታኔው ከማለት ጉዞ ግዜ ታይስቶ ነበር። እንግዲህ ምን አልከኝ? ጉዞ ግዜ በጮኝነት ነው ተቀምጠው ነው በእጩነታቸው ከሁለት ወራ ላነሰ ጊዜ ተቀምጠው ነበር። ዛሬ እጩ ከማለት ወደ ተቀራኒ ሚስተር ቢናሚን ናታኔው ማለት ተዘዋውረናል። እንግዲህ አሁን አዳዲስ ያው መንግስት ከተመሰረተ በኋላ አዳዲስ ስልጣኖች የሚቀያየሩበት የመረካከውበት ሁኔታ ተጀምሯል። በይፋ አሁን ያለው ተጨባጭ ሁኔታ ምን ይመስላል? የርክክቡስ ሁኔታስ እንዴት እየሄደ ነው? እንዴት ተመለከተዋል? አሁን እንግዲህ አይቸው አዲስ አመት ብለናል። አዲስ መንግስት፣ አዲስ ሚኒስተሮች፣ አዲስ ጥፋት ቤቶች የተለያዩ አዳዲስ ጥፋት ቤቶችም የተፈጠሩበት ሁኔታም ነው እንግዲህ የምናየው በዚህ መንግስት ላይ ማለት ነው። እንግዲህ አሁን በዛሬው ዕለት
ከፍተኛ የሚኒስተሮች ልውውጥና አብዛኞች ፕሮቶኮሉ በሚያዘው መሰረት የሚወጣው የነበረው ሚኒስተር ለአዲሱ ሚኒስተር በሚያስረክብበት ጊዜ በከፍተኛ ስነ ስርዓት እና ሁሉም በይህ የነበረው ሁኔታ ነው በሚል ሁኔታ በመነጋገር ያን ስልጣኑን ያስረከቡም አሉ። ሌሎች ደግሞ እንዲሁ ከመገናኛ ብዙሃን ራቅ ብለው እንዲሁ ቁጭ ብለው አብረው በአንድ ላይ ፎቶ መነሳት ወይም በቪዲዮ መቀረጽ ስላልፈለጉ፣ ለምሳሌ አሁን የፍትህና የህግ ሚኒስተር እነሱ አልፈለጉም ነበረ። ስለዚህ ያው በቁጭ ብለው የስልጣን ርክክቡን በራሳቸው ነው ያደረጉት። ሌላው ደግሞ የመከላከያ ሚኒስተርን በተመለከተ እነሱ ይፋዊ የመገናኛ ብዙሃንም ባሉበት ይህንን የስልጣን ርክክብ አድርገዋል። እንደገናም ደግሞ የብሔራዊ ደህንነት ሚኒስተር ኢታማር ቤንግቪር እና ከዚህ በፊት እንግዲህ የነበረው የሚኒስተር ኦመር ባርሌብ ሁለቱም እነሱ እንዲሁ ይፋዊ መገናኛ ብዙሃን ባሉበት ይህን የስልጣን ርክክብ አድርገዋል። ንግግሮችንም አሰምተዋል። ሌሎችም እንደዚሁ እና በአጠቃላይ በምታይበት እንዲያው ጋቢ ነው አጠራርገ እንድትመለከት እንፈለገው በዛው ጨምረ አሁን የሚኒስትሮች ቅይር ነው ልውውጥ በሚደረግበት ሰዓት እንግዲህ ከዛ በፊት የነበሩ ሚኒስትሮች አንዳንድ ያቀዷቸው ስራ ሂደቶች ይኖራሉ። እነሱም ሳይጨርሷቸው ያው ስልጣን መለወጥ ሁኔታ ሊመጣ ይችላል እና ያ አዲስ የሚገባው ተለውጦ የሚገባው ሚኒስትር የዛን ፈለግ ጊዜው ነው የሚሄደው ወይስ ያ የታቀደውን ትቶ እንደ አዲስ ነው የራሱን ሀሳብ ይዞ የሚቀጥለው በዛ ቦታ አጠር አድርገን እንትመለከተው እንግዲህ አብዛኛው እንደ አዲስ ነው የሚመለከተው። ምክንያቱም እያንዳንዱ አዲስ ሚኒስተር በመጣበት ጊዜ አዲስ መንግስት ነው የመጣ፣ አዲስ ርዕዮተ ዓለም አለው፣ አዲስ አመለካከት አለው። በዚህ መሰረት እንደገናም ደግሞ የፖለቲካም ጉዳይ ስለሆነ ይህኛው ሚኒስተር ይዞት የነበረውን እኔ አልከተለውም በሚል ሁኔታ ራሱ ይዞት የመጣውን ርዕዮተ ዓለሙን እና እሱ የሚፈልገውን አጀንዳ ለማራመድ ለምሳሌ አሁን ትምህርት ሚኒስተርን በምንመለከትበት ጊዜ የተለያዩ ተሃድሶዎች በትምህርት ሚኒስተር ተደርገው ነበረ። ለምሳሌ የመጽሐፍ ቅዱስ ትምህርት እሱ በፈተና ላይ እንዳይውል እና ሌሎችም ደግሞ ማህበራዊ የሆኑ ሆማኒ የሚባሉ የትምህርት ዘርፎችም እነሱም በፈተና ላይ እንዳይውሉ የሚል የባለፈው አሁን የወጣችው ሚኒስተር ማለት ነው። ያን ተግባራዊ እያደረገች ተግባራዊ ለመሆን አሁንም በዚህ ዓመት ላይ ተዘጋጅተው ነበረ። ይህን አዲሱ የትምህርት ሚኒስተር ዮዋብ ኪሽ ይህን አልቀበለውም። ከዚህ በፊት የነበሩ የመጽሐፍ ቅዱስ ትምህርትና ሌሎችም ትምህርት እንደገና ተመልሰው እንዲሁም ተማሪዎች ከተማሩ በኋላ ፈተና በዚህ ላይ እንዲያደርጉባቸው የሚለውን ሁኔታ ይህን አደርጋለሁ እናንተ የነበራችሁ ርዕዮተ ዓለም ሌላ ነው፣ የእኛ ርዕዮተ ዓለም ደግሞ በዚህ መልኩ ነው የምንሄድ የሚል ንግግር ነበር እንግዲህ በዛሬው ዕለት ያሰሙት። ሌሎችም ብናይ ለምሳሌ አሁን የብሔራዊ ደህንነት ሚኒስተር የሆነው ኢታማር ቤንግቪር እሱም ደግሞ ሌላ ለውጦችን አምጥቷል። እንዲሁም ለውጦቹ በህግ ደረጃ በክነሴት ከጸደቁ በኋላ ነው እንግዲህ እሱ ሚኒስተር ሊሆን የቻለ። በአጠቃላይ በምንመለከትበት ጊዜ አዎ ሚኒስተሮቹ የራሳቸው አጀንዳ አላቸው፣ የራሳቸው ርዕዮተ ዓለም አላቸው። ያን ለማሳካት ነው እንግዲህ ወደ እስር ቤት እሺ እንግዲህ ያው በስልጣን ልውውጥ ጊዜም ሰላማዊ ሰልፎችም ወጥተው ነበር አይተናል። እንግዲህ አንድን ነገር አስቀድመው በሰላማዊ ሰልፍ እንትን ከማለት ከመውቀስ ከማለት አንድን መንግስት ከስራ በኋላ ቢደረግ መልካም ነው። ቢሆንም ግን የዲሞክራሲ ሀገር ስለሆነ እንግዲህ ሁሉም መብት ነው። ወደ ተባበሩት መንግስታት ምክር ቤት በምናልፍበት ሰዓት እንግዲህ የተባበሩት መንግስታት ምክር ቤት ከሁለተኛው ዓለም ጦርነት በኋላ የተመሰረተና ቢያንስ በእያንዳንድ ሀገር ላይ መድሎ እንዳይኖር ሰላም እንዲኖር አንዱ በተለይ ሀብታም ሀገሮች ደሀ ሀገሮች እንዳይጨቁ እንዳይበድሉ በሚልና በብዙ ጦርነቶችም እንዳይነሱ በማለት የተቋቋመ ድርጅት ነው። ያ ድርጅት ከተቋቋመ ጊዜ ጀምሮ ግን ስራውን በትክክል እየሰራ መስሎ አይታይም። እንደ ምሳሌ አድርገን ብንወስድም በእኛ በሀገራችን እንኳ እስራኤል ውስጥ እንኳ ከ67 እና 68 በላይ ጊዜ በእስራኤል ጉዳይ ቁጭ ብለው የወቀሱበት ነው። አሁንም ደግሞ ባለፈው ሳምንት መጨረሻ ትናንት ማለት ይቻላል የተባበሩት መንግስታት በእስራኤልና ፍልስጤም መካከል ፍልስጤም ባቀረበችው ክስ መሰረት ውይይት አድርጎ ነበረ። እንደተለመደ ውጤቱንም አይተናል። እንዴት ተመለከትከው? ይኸውልህ አንደኛ ይህ ድርጅት በእውነት
ፖለቲካዊ ድርጅት ነው። ነገሮችን በትክክል የመመልከትና ሚዛናዊ በሆነ ሁኔታም እየተመለከተ አይደለም። በተለይ እስራኤልን በተመለከተ የሚያስተላልፋቸው ውሳኔዎች ውይይት አይቼው አንተም እንደጠቀስከው ለውይይት የሚያቀርባቸው ራሱ ለምሳሌ ሰብአዊ መብትን በተመለከተ እና በሌሎቹ ጉዳይ እስራኤልን ሁልጊዜ በመውቀስ ላይ ነው። እነዚህ የሚወቅሱት ደግሞ እነማን ናቸው ብለህ ብትል የሰብአዊ መብት ምን እንደሆነ የማያውቁ ሱሪያ፣ ኢራን፣ ሰሜን ኮሪያ፣ ሌሎችም እነሱ ስለ ሰብአዊ መብት እስራኤልን ለማስተማር ሲሞክሩ ስታያቸው እና በዚህ ላይም ደግሞ በውሳኔ ደረጃ ሲያስቀምጡ በጣም ያሳፍራል። በምናየው ማለት አሁን በፍልስጤሞች እና በእስራኤል መካከል ያለውን ውዝግብ እስካሁን ድረስ ወደ ሰላም ስምምነት ያልተደረሰው ፍልስጤሞች እነሱ እምቢተኝነታቸውን እያሳዩ ነው። በዚህ ላይ በተደጋጋሚ እንዲሁም በኦባማ ዘመን ጊዜ ባራክ ኦባማ የአሜሪካ ፕሬዚደንት በነበሩበት ጊዜ ቢንያሚን ነታንያሁ አቡ ማዘን ወደ ሰላም እንዲመጣና ወደ ውይይት እንዲገባ በሚል ሁኔታ ለ10 ወራት ያህል ምንም አይነት በይሁዳና ሰማሪያ የቤቶች ግንባታ ወይም የሌላ ምንም ያ በሙሉ ተቋርጦ ተጠብቆ ነበር። እነሱ ግን መምጣት አልፈልጉም፣ ወደ ሰላም ለመሄድ አልፈልጉም። በተደጋጋሚ ጋቢ እዚህ ላይ አሁን እንግዲህ ለተመልካቾቻችን ግልጽ እንዲሆን እንግዲህ በአሁኑኛው የተቀመጡት ስብሰባ የተቀመጡበት የተባበሩ መንግስታት የፍልስጤም ራስ ገዝ አስተዳደር በይሁዳ ሰማሪያ ቀበሌና ምስራቅ ኢየሩሳሌምን እስራኤል በጉልበት ይዛዋለች የኛ ግዛት ነው በማለት ለዛ ውገዛና ተጽዕኖ እንዲደረግባት ነው። እንግዲህ ሰዓታችንም ያጭር ስለሆነ አሁን በዚህ እንግዲህ ወደ 87 የሚሆኑ ሀገሮች ደግፈዋለኝ፣ ወደ 25 ነው 26 የሚሆኑ ሀገሮች ተቃውመዋለኝ፣ ወደ 50 ምናምን የሚሆኑ ሀገሮች ድምፅ ተቃውሞ አሳልፏል። እና ምን ሊሆን ይችላል? በእስራኤል ላይ ምን አይነት ተጽዕኖ ሊያሳድር ይችላል ይሄ? አሁ እንግዲህ አንደኛ ተጽዕኖ ያሳድራል። ምክንያቱም አሁን የተላለፈው ወደ የት ነው? ወደ ዓለም አቀፍ ፍርድ ቤት ዓለም አቀፍ ፍርድ ቤት ነው። ሀግ በመባል የሚታወቀው ሆላንድ የሚገኝ ነው። ከዚያ ነው የተላለፈው። ይህ ማለት ምንድን ነው? አሁን እነሱ የሚያስተላልፉት ውሳኔ እስራኤል በወንጀል መመርመር አለባት የሚል ሁኔታም ሊያስተላልፉ ይችሉ ይሆናል። እዚህ በኋላ የሚያመጣው ተጽዕኖ ምንድን ነው? ምናልባት እንግዲህ እስራኤል በዚህ ላይ እምቢተኛ ከሆነች እና እነሱ እምቢተኛ ነች ወይም ደግሞ በፍልስጤሞችንም በጉልበት ወራ ይዛለች የሚለውን ሁኔታ ካስተላለፉ ከዚያ በእስራኤል ላይ ማዕቀብ ለመጣል እንዲሄዱ ያደርጋቸዋል ማለት ነው። ይህ ደግሞ በጣም ትክክል ያልሆነና አግባብ ያልሆነ ስራ ነው። የአዲሱ ጠቅላይ ሚኒስትር ቢንያሚን ነታንያሁ ይሄ አሳፋሪ ውሳኔ ነው በሚል ያው መልእክቱን አስተላልፏል። ይህም ስናይ ደግሞ ምንድን ነው ለምሳሌ የተቃወሙ ሀገራትን ስናይ እንደገና ደግሞ ለምሳሌ ኢትዮጵያን ብንመለከት በታቅቦ ድምፅ ታቅቦ ያሳለፉትኝ በዚህ ላይ መሆን ያለበት ሁላችንም እንደምናውቀው ሌላ የዓለም አቀፍ የትኛውም አገር ጣልቃ ገብቶ በአገር ሉዓላዊነት እንዲገባ የትኛውም ሀገር አይፈልግም። በዚህ ላይ ያለው አሁን መሆን ያለበት ምንድነው? እንዲሁም ፍልስጤሞች ወደ ሰላም እንዲገቡ እና ወደ ድርድር እንዲገቡ ግፊት የሚያደርጋቸው የዓለም አቀፉ ማህበረሰብ፣ የዓለም አቀፍ መንግስታት እነሱ አዎ ተደራደሩና ወደ ሰላም ግቡ የሚለውን ሁኔታ አስረግጠው ቢነግሯቸው እነሱም እኮ አማራጭ ስለሌለ ወደ ሰላም ሊገቡ ይችላሉ። ግን እስራኤል ሰላም እየፈለገችና እንዲሁም ከአንዴ ሁለት ሶስቴ ኤሁድ ባራክ መንግስት ጠቅላይ ሚኒስትር በነበረበት ጊዜ፣ ኤሁድ ኦልመርት በነበረበት ጊዜ የተሰጣቸውን እድል በሙሉ አጥፈውታል። ጋቢ እንግዲህ ሰዓታችን እየጨረስን ስለሆነ ይህን ነገር በዚህ እንቋጭና ምናልባት በቂ ሰዓት ካለን በምሽቱ ፕሮግራማችን ላይ በድጋሚ እንመጣበታለን። እስከዛ ግን አመሰግናለሁ። መልካም ምሽት። ወደ ቀሪ ዜናዎቻችን ስናልፍ የኢትዮጵያ ኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ጉዳዮችና በማዕከላዊ ኮሚቴ አባላት ጋር ውይይትና ማብራሪያ ሰጡ። በአዲሱ ዓመት መለወጫ ሩሲያ ዩክሬን ላይ ያደረገችው ድብደባ ጠንካራ በሆነ ሁኔታ ቀጥሏል የሚሉ ናቸው። ኩራትና ኩራን ተመልካቾቻችን፣ የቀትር በኋላ የወቅታዊ ዜና ክፍለ ጊዜያችን እስካሁኑ ነበር። ከቀሪ ዝግጅቶቻችን ጋር መልካም ከቀትር በኋላ